ይህ ታማኝ ዜና ነው። በቅድሚያ ማርስተ ዜናዎቹን እናሰማችሁ። የዶክተር ደብረጽዮን ቡድን መፈንቅለ መንግስት ሊያደርግብኝ ነው ሲል የአቶ ጌታቸው ረዳ ቡድን አስታወቀ። ደብረጽዮን የትግራይ ህዝብ ላይ ተፈጸመውን ጄኖሳይድ ለስልጣኑ ሲል ክዷል ሲልም ከሰዋል። ደብረጽዮን በበኩላቸው 1 ሚሊዮን ትግራዋይ ስለመጨፍጨፉ መረጃ የለም ላሉት ንግግር ማስተባበያ ሰጥተዋል። ይህ በእንዲህ እንዳለ ከባድ ስጋት ተደቅኖብናል፣ እነ ጌታቸውና ደብረጽዮን እጅግ አሳፋሪ ተግባር ፈጽመዋል ሲሉ ጀነራል ታደሰ ወረደ ገልጸዋል። ጀነራሉ ለሁለት የተከፈሉት ህወሓት አመራሮች አንደኛው ለአሜሪካ ሌላኛው ለጠቅላይ ሚኒስትር አብይ ድረሱልን ብለው በመጠየቅ ደጅ እየጠኑ እንደሆነም አጋልጠዋል። ዝርዝሩን ይዘናል። ጸባችን ከብልጽግናው ሹማምንት ጋር እንጂ ከኢትዮጵያና ከኢትዮጵያ ህዝብ ጋር አይደለም ሲሉ የሶማሊያ ውጭ ጉዳይ ሚኒስቴር ገለጹ። ሁቢንቶዲ ሀልካን ተጅሚድየይ አመሰስበንድን ገረየይ ኤገዳይ ከሚድሃየን እንየዘና ሶማሊ ሮል ከዕያርት ሚኒስትሩ ይህንን ያሉት የጠቅላይ ሚኒስትሩን ወዳጅና ቅርብ ሰው የሆኑትን ወርቅነህ ገበየሁን ከጎናቸው አድርገው መሆኑ እያነጋገረ ነው። The position of IGAD is very clear. You remember, has clearly pointed out respecting of the sovereignty and territorial integrity and unity of the Republic of Somalia. ወርቅነህ ገበየሁ በበኩላቸው የሶማሊያ ግዛት አንድነትና ሉዓላዊነት መጠበቅ አለበት ማለታቸው ያልተጠበቀ ሆኗል። ይህም ለሶማሊያ ትልቅ ድል ነው ተብሏል። ዝርዝሩን ይዘናል። ጀነራል ተፈራ ማሞ የአማራ ህልውና ሳይከበር ድርድር አይደረግም ሲሉ ገለጹ። ጀነራሉ አሁን እዞችን እየገነባን ነው፣ የሚያስቆመን ኃይል የለም ሲሉም ተደምጠዋል። የፌዴራል ፖሊስ ዋና ኮሚሽነር በበኩላቸው ፋኖና ሸኔን እየደመሰስን ነው፣ ይህንንም በኩራት ነው የምናገረው ማለታቸው እያነጋገረ ነው። ይህ በእንዲህ እንዳለ በአማራ ክልል የሚደረጉ ውጊያዎች ዛሬም ተጠናክረው የቀጠሉ ሲሆን ብልጽግና ጎንደርና ባህር ዳርን ከመያዝ አያድንም ሲሉ የፋኖ ኃይሎች ገልጸዋል። በአራቱም አቅጣጫ የሚገኙት የፋኖ ኃይሎች በጋራ አንድ ላይ ተናበን እየሰራን ነው ብለዋል። ዝርዝሩን ይዘናል። ለህይወታችን ሰግተናል በሚል ሀገር ጥሎ የተሰደዱት ጋዜጠኞች እያነጋገሩ ነው። ላለመገደል ነው የበኩል ያሁን ላለመገደል ነው የወጣሁት። በጣም ገዳይ መንግስት ነው፣ ብዙዎችን ሲገድል አይቻለሁ። ከጦርነት ውጭ በጣም ብዙ ሰዎች ሲገደሉ፣ ከህግ ውሳኔዎች በጣም ብዙ ሰዎች ሲገደሉ ሲረሸኑ አይተናል። ጋዜጠኞቹ ገዳይ መንግስት ነው ያለው ያሉ ሲሆን በጠቅላይ ሚኒስትሩና አጠገቡ ባሉ ሰዎች ትዕዛዝ ስለተፈጸሙ ግድያዎችና ርሸናዎችም ያልተሰሙ መረጃዎችን አጋልጠዋል። ደግሞ የሚደረገው ይሄ ደግሞ ከታች ባለው አመራር አይደለም፣ ከላይ ባሉት አመራር ትዕዛዝ ነው የሚደረገው። እያንዳንዱ ነገር የምንወጣው የምንታሰረው ትዕዛቸው የሚፈጸመው ከጠቅላይ ሚኒስትሩና በጠቅላይ ሚኒስትሩ ዙሪያ ባሉ የሀገሪቱ ቁልፍ መስሪያ ቤቶች ስለሆነ ትሰሙታላችሁ። ሰላም ውድና የተከበራችሁ የታማኝ ሚዲያ ተከታታዮች፣ መስከረም 8 2016 ዓ.ም ምረት ምሽቱን የተሰማ ቤት መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ቪዲዮ ላይክ እና ሼር፣ ቻናሉን ሰብስክራይብ እና ጆይን በማድረግ ቤተሰብ ይሁኑ እያልን ወደ መረጃው አለፍን። በመጀመሪያም የዶክተር ደብረጽዮን ቡድን መፈንቅለ መንግስት ሊያደርግብኝ ነው ሲል የአቶ ጌታቸው ረዳ ቡድን አስታወቀ። የደብረጽዮን ቡድን ለስልጣኑ ሲል የትግራይ ህዝብ ላይ ተደጋጋሚ ክህደት እየፈጸመ ይገኛል ሲል የጌታቸው ረዳ ቡድን ምሽቱን ባወጣው መግለጫ ላይ ገልጿል። የነ ጌታቸው ረዳ ቡድን አክለውም የትግራይ ህዝብ ላይ የተፈጸመውን ጄኖሳይድ እነ ደብረጽዮን ለስልጣናቸው ሲሉ ወደ መካድ ደርሰዋል ሲሉ ከሰዋል። የጌታቸው ቡድን በመግለጫው የዶክተር ደብረጽዮን ቡድን ማንኛውም አካል ላይ ውሳኔ ማሳለፍ ሆነ እርምጃ የመውሰድ ፖለቲካዊ፣ ሞራላዊና ህጋዊ ስልጣን እንደሌለው ለህዝባችንና ለአባላቶቻችን ማሳወቅ እንወዳለን ብለዋል። የጌታቸው ረዳ ቡድን ከፌዴራል መንግስት ጋር የህወሓትን ህጋዊ ሰውነት ለማስመለስ በምናደርገው ፖለቲካዊ ድርድር መላው አባላችንና ደጋፊዎቻችን ከጎናችን እንዲቆም ሲሉም ጥሪ አቅርበዋል። ይህ በእንዲህ እንዳለ ከባድ ስጋት ተደቅኖብናል፣ እነ ጌታቸውና ደብረጽዮን እጅግ አሳፋሪ ተግባር ፈጽመዋል ሲሉ የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ጀነራል ታደሰ ወረደ ገለጹ። በህወሓት ውስጥ የተፈጠረው መከፋፈል ስጋት ደቅኖብናል ያሉት ጀነራል ታደሰ ብዙ ችግሩ በህወሓትና በጊዜያዊ አስተዳደሩ በኩል የተፈጠረ ቢመስላቸውም ችግሩ የድርጅቱ መሆኑንና ልዩነቱን ካሰፉት ጉዳዮች መካከል የፕሪቶሪያው ስምምነት አፈጻጸም አንዱ መሆኑን ሊገነዘቡ ይገባል ብለዋል። የስምምነቱ ባለቤትነት ጉዳይ የህወሓት ብቻ አይደለም ያሉት ጀነራል ታደሰ የጉዳዩ ዋነኛ ባለቤት በስምምነት ውስጥ የተወከለው የትግራይ ህዝብ ነው ብለዋል። ለስምምነቱ የተላከው ልዑክ
ህዋትን ወክሎ ብቻ ሳይሆን የትግራይ ህዝብንም ወክሎ መሄዱ ሊሰመርበት ይገባል ብለዋል። ከዚህ ባሻገር በህዋት ውስጥ የተፈጠሩ ችግር ወደ ህዝብ እንዳይወርድ በጸጥታ ኃይሉ በኩል እየተወሰዱ ያሉ እርምጃዎችን ተከትሎ አንዳንዶች የጸጥታ ኃይሉ በፖለቲካ አመራሮቹ ላይ የበላይነትን የተቀናጀ እንደሆነ ያስባሉ። ነገር ግን በስምምነቱ መሰረት የጸጥታ ኃይሉ ስልጣን መያዝ እንደማይችል መታወቅ አለበት ብለዋል። በስሜታዊነት የምንገባበት አንዳችም ነገር የለም፣ የጸጥታ ኃይሉ ከስምምነቱ ውጭ የሚፈጽመው አንዳችም ነገር የለም ሲሉም ገልጸዋል። ጀነራሉ አክለውም የጸጥታ ኃይሉ ሂደቱን መገምገሙን ጠቅሰው ብዙ አሳፋሪ ተግባራት እየተፈጸሙ ነው፣ በህዋት መካከል የተፈጠረውን ችግር ለመፍታት ለአሜሪካ ስቴት ዲፓርትመንት አሜሪካ እጅሽን አስገቢ ድረሽልን ብለው ደብዳቤ ጻፉ አካላት አሉ፣ የፌዴራል መንግስትንም በተመሳሳይ ጣልቃ እንዲገባ የጠየቁ አካላት አሉ ያሉ ሲሆን ይህ እጅግ አሳፋሪ ተግባር ነው ሲሉ ወቅሰዋል። ይህ አሳፋሪ ተግባር በተለይም ያስገረመኝ እንዲህ አይነት ሰዎች በመካከላችን አሉ እንዴ ብዬ ራሴን እንድጠይቅ ያደረገኝ ሁኔታ ነው ሲሉ ገልጸዋል። በዚህ ምናልባት እነ ደብረጽዮን ለአሜሪካ እነ ጌታቸው ረዳ ደግሞ ለፌዴራል መንግስቱ ጣልቃ እንዲገቡ ሳይጠይቁ እንዳልቀረ ተገምቷል። ጀነራሉ ሁለቱ የህዋት ቡድኖች እየተከተሉት ያለው መንገድ መጠፋፋትን የሚያመጣ በመሆኑ በድርጅት ውስጥ የተፈጠረው ችግር ለህዝቡ ይፋ መደረግ አለበት ሲሉ አሳስበዋል። ይህ በእንዲህ እንዳለ ደብረጽዮን 1 ሚሊዮን ትግራዋይ ስለመጨፍጨፉ መረጃ የለም ላሉት ንግግር ማስተባበያ የሰጡ ሲሆን ከሰሞኑን ከሆራይዘን ሚዲያ ጋር ባደረጉት ቃለ ምልልስ ላይ በሰሜኑ ጦርነት የተገደሉ ሰዎችን ቁጥር አስመልክቶ ያደረጉት ንግግር ውዥንብር መፍጠሩን ተረድቻለሁ ያሉ ሲሆን በእያንዳንዱ የትግራይ ቤተሰብ ላይ የዘር ማጥፋት ወንጀል እንደተፈጸመ በመግለጽ የወንጀሉ ሰለባዎች ቁጥር ከዚህ ሊልቅ ይችላል ብለዋል። የዘር ማጥፋት ወንጀሉ አሁንም ቀጥሏል ያሉ ሲሆን በውስጣችን የሚገኙ አንዳንድ ግለሰቦች ራሳቸውን ከተጠያቂነት ነጻ ለማድረግና በዘር ማጥፋት ወንጀል ላይ ተጠያቂ መሆን ያለባቸው ሌሎች አካላትም እንዳይጠየቁ ጥረት እያደረጉ ይገኛሉ ሲሉ ከሰዋል። የሶማሊያ ውጭ ጉዳይ ሚኒስቴር እኛ ጸባችን ከኢትዮጵያና ከኢትዮጵያ ህዝብ ጋር ሳይሆን ከብልጽግናው ሹማምንት ጋር ነው ሲሉ ገለጹ። ይህ በእንዲህ እንዳለ የጠቅላይ ሚኒስትር አብይ ወዳጅና ቅርብ ሰው የሶማሊያ ሉዓላዊነት መጠበቅ አለበት ሲሉ የተናገሩት ንግግር እያነጋገረ ነው። የብልጽግናው አገዛዝ ባሳለፍነው ዓመት እንኳን ደስ አላችሁ ኢትዮጵያ የወደብ ባለቤት ሆነች ብሎ ከሶማሊላንድ ጋር የተፈራረመው የወደብ ስምምነት በሶማሊያና በኢትዮጵያ መካከል የፈጠረው ውጥረት በቃላት ጦርነት ታጅቦ ዛሬም ቀጥሏል። ኢትዮጵያና ሶማሊያ በቱርክ አደራዳሪነት የጀመሩት ንግግር ውጤት አለማምጣቱ ተከትሎ ኢጋድ በኢትዮጵያና ሶማሊያ መካከል የተፈጠረውን ውጥረት ለማርገብ ጥረት እንደጀመረና ከጀርባውም የአሜሪካ የጅቡቲና የኬንያ መንግስታት ድጋፍ እያደረጉለት እንደሆነ ሪፖርተር ዘግቧል። ይህን ተከትሎም የኢጋድ ዋና ጸሐፊ ወርቅነህ ገበየሁ ትላንት ሞቃዲሾ መግባታቸው ይታወሳል። ዛሬ የሶማሊያ ውጭ ጉዳይ ሚኒስቴር ከኢጋድ ዋና ጸሐፊ ወርቅነህ ገበየሁ ጋር አንድ ላይ ሆነው በሰጡት መግለጫ እኛ ጸባችን ከብልጽግናው መንግስት ጋር እንጂ ከኢትዮጵያውያን ጋር አይደለም ያሉ ሲሆን በኢትዮጵያና ሶማሊያ ህዝብ መካከል ምንም አይነት ችግር የለም፣ እኛ ጥያቄያችን የብልጽግናው አገዛዝ ሉዓላዊነታችንን የሚዳፈር ስምምነት ከአንድ አስተዳደራዊ ክልላችን ጋር ፈርሟል የሚል ነው ብለዋል። አክለውም የቀጠናው ሀብት እንኳን ለጎረቤት ሀገር ከሩቅ ለሚመጡትም የሚተርፍ ነው፣ ነገር ግን አንዱ አንዱን በመውረር ሊሆን አይችልም ሲሉም ተደምጠዋል። የኢጋድ ዋና ጸሐፊና የጠቅላይ ሚኒስትር አብይ ቅርብ ሰው ወርቅነህ ገበየሁ ተቋማቸው በሁለቱ ሀገራት የተፈጠረውን ውጥረት ለማርገብ ፍላጎት እንዳለው ለሶማሊያ መንግስት ባለስልጣናት ገልጫለሁ ብለዋል። ወርቅነህ ገበየሁ ለተፈጠረው ችግር እኛው ራሳችን አፍሪካዊ መፍትሄ መስጠት እየቻልን አህጉር አቋርጠን ሌላ ሀገር ሄደን መክሰሳችን ትክክል አይደለም እንዳሏቸው ተሰምቷል። ሆኖም የሶማሊያ ሪፐብሊክ ሉዓላዊነትና የግዛት አንድነት መጠበቅ አለበት ብለን አቋም የያዝነው ገና ስምምነቱ ሲፈረም ነው ሲሉ ገልጸዋል። If you remember, has clearly pointed out respecting of the sovereignty and territorial integrity and unity of the Republic of Somalia. That is the decision of the heads of state. By the way, IGAD is the first organization calling the heads of state and governments on this issue. So I'm very happy that it's very clear according to the international principles and values. የብልጽግናው አገዛዝ ከሶማሊላንድ ጋር የወደብ ስምምነት ሲፈራረም ሉዓላዊነት የተጥሷል ላለችው ሶማሊያ የአፍሪካ ህብረት፣ የተባበሩት መንግስታት ድርጅት፣ አሜሪካና ቻይናን ጨምሮ የተለያዩ ሀገራት ስምምነቱ ህጋዊ አይደለም በሚል ውግንናቸውን ለሶማሊያ ሲያሳዩ ወርቅነህ ገበየሁ የሚመሩት ኢጋድ አባል ለሆነችው ሶማሊያ ድጋፉን አልገለጸም በሚል ቅሬታ አቀርቦበት ነበር። ወርቅነህ ገበየሁ በሶማሊያ ሞቃዲሾ ተገኝተው ስምምነቱ ሲፈጸም ለሁለቱ ሀገራት ችግሩን በውይይት እንዲፈቱ የመጀመሪያ ጥሪ ያቀረበው የእኛ ተቋም ነው፣ በዚህም ደስተኛ ነን ሲሉ በኩራት ሲናገሩ ተደምጠዋል። ሆኖም ወርቅነህ ገበየሁ እንዲህ ቢሉም ተቋማቸው በሰዓቱ ያወጣው መግለጫ
ችግሩን በውይይት ፍቱት ከማለት ውጪ ስለ ሶማሊያ ግዛት አንድነትና ሉዓላዊነት መደፈርም ሆነ መጠበቅ ምንም ያለው ነገር የለም ነበር። ይህም በሰዓቱ ሶማሊያን አስቆጥቶ ነበር። ወርቅነህ ገበየሁ ዛሬ በሶማሊያ ሞቃዲሾ በሰጡት መግለጫ ላይ ግን የሶማሊያ ግዛት አንድነት እንዲሁም ሉዓላዊነት መጠበቅ አለበት ሲሉ ተደምጠዋል። ይህም ለሶማሊያ ትልቅ ድል ነው ተብሏል። ጀነራል ተፈራ ማሞ የአማራ ህልውና ሳይከበር ድርድር አይደረግም ሲሉ ገለጹ። በአማራ ክልል የሚደረገው ጦርነት አሁንም ተባብሶ የቀጠለ ሲሆን ከሁለት ወራት በፊት የፋኖ ኃይሎችን የተቀላቀሉት የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ እዞችን እየገነባን ነው፣ ድርድር የሚባል ነገር የለም ሲሉ ተደምጠዋል። ጀነራሉ ከአዲስ አበባ በቅርብ ርቀት በሸዋ ምንጃር ተገኝተው ባደረጉት ንግግር የአማራ ህዝብ ትግል ከፍተኛ ደረጃ ላይ መድረሱን ገልጸው እዞችን የመገንባት ደረጃ ላይ ደርሰናል ብለዋል። አማራ ጥርስ የተነከሰበት ኢትዮጵያን ጠብቆ ስለኖረና ከሌላው ማህበረሰብ ጋር በጋራ ስለኖረ ነው ሲሉም ተናግረዋል። በእኛ ትውልድ በአሁኑ ሰዓት ይህ ህዝብ እንደ ህዝብ ልጆቹን ግንባር ቀደም አድርጎ የተነሳውና ወደ ውጊያ የገባው በአማራ ህዝብ ላይ በተደጋጋሚ በሚፈጸመው ጥቃት ምክንያት ነው ብለዋል። ጀነራሉ አክለውም አገዛዙ አሁን ድርድርና ውይይት ቢል መጀመሪያ የአማራ ህዝብ ህልውና ሳይከበር የምናቆመው ትግል የለም ብለዋል። አያቶቹ ባቀኑት ሀገር እየተፈናቀለና እየተሳደደ የሚኖርበት ምክንያት የለም ሲሉም ተደምጠዋል። ጀነራሉ በመድረኩ ላይ አሁን እዚህ አንድ ብርጌድ ነው ያየነው፣ ጎጃም፣ ጎንደር፣ ወሎ እንዲሁም ሸዋ ላይ ያለውን ኃይል ስታዩት የፋኖ ኃይል ምን ያክል እየገዘፈ እንደመጣ ትረዱታላችሁ። በአንድ ዓመት ውስጥ የፋኖ ኃይሎች ከሻምበል መቶ አለቃ ብርጌዶችን አልፎ እዞችን እየገነቡ ነው። የሚሰራው ስራ ሰከን ብሎ በደንብ ተዘጋጅቶ እየተሰራ ነው። ለዚህ ደግሞ ምንም የሚያስቆመን ኃይል የለም፣ እንሄድበታለን ሲሉ ተደምጠዋል። በመድረኩ ላይ ለተገኙት የሸዋ ፋኖ ኃይሎችም ወሳኝና ቁልፍ ስትራቴጂክ ቦታ ይዛቸዋል ያሏቸው ሲሆን ወደፊት ከፍተኛ ኃይል እዚህ አካባቢ ላይ ከእናንተ ጋር አብሮ ይሰለፋል፣ ምክንያቱም ያላችሁበት ቦታ ለወደፊት ለሚደረገው ትግል ወሳኝ ሚና ይጫወታል ብለዋቸዋል። ይህ በእንዲህ እንዳለ በአማራ ክልል የሚደረጉ ውጊያዎች ዛሬም ተጠናክሮ የቀጠሉ ሲሆን ብልጽግና ጎንደርና ባህር ዳርን ከመያዝ አያድንም ሲሉ የፋኖ ኃይሎች ገልጸዋል። የጎንደር ፋኖ ኃይሎች ከጎጃም ከሸዋና ከወሎ ፋኖ ኃይሎች ጋር ተናበን እየሰራን ነው ብለዋል። ሰሞኑን በክልሉ በተለይም በጎንደርና አካባቢው ከባድ የተባለ ውጊያዎች መካሄዳቸውንና ከተሞችም በፋኖ ኃይሎች ቁጥጥር ስር መግባታቸው ተዘግቦ ነበር። በትላንትናው ዕለትም የፋኖ ኃይሎች ወደ ጎንደር ከተማ ገብተው እንደነበር ይታወሳል። ይህንን አስመልክቶም የጎንደር የፋኖ ኃይሎች በሰጡት ማብራሪያ ጎንደር ላይ ያሉ አውደ ውጊያዎች በየአቅጣጫው እንደቀጠሉ ነው ያሉ ሲሆን ውጊያዎቹ ከደባርቅ እስከ አምባ ጊዮርጊስ እንዲሁም በደንቢያ በሰሜን ጎንደርና በጎንደር ከተማ አሁንም እየተዋጉ እንደሆነ ገልጸዋል። ሆኖም ያገዛዙ ኃይሎች ፊት ለፊት ከመዋጋት ይልቅ መድፎችን ጭምር እየተጠቀሙ ጭራሽ ውጊያ በሌለበት አካባቢዎች ንጹሃን ዜጎችን እየገደሉ ነው ሲሉም ከሰዋል። ህዝቡም ይህንን እያደረገ ያለውን አገዛዝ እንዲታገል ጥሪ አቅርበዋል። የብልጽግናው አገዛዝ አሁን ጎንደርንም ሆነ ባህር ዳርን ማዳን የሚችልበት ደረጃ ላይ ነው ብለን አናምንም ያሉ ሲሆን በጎጃም፣ በጎንደር፣ በወሎና በሸዋ ያሉትን የፋኖ ኃይሎች መቋቋም አይችልም ብለዋል። በአራቱም አቅጣጫ የሚገኙት የፋኖ ኃይሎች በጋራ ተናበን እየሰራን ነው ብለዋል። የጎንደር የፋኖ ኃይሎች አክለውም በቅርቡ በእርግጠኝነት የምናስበውን እናሳካለን ብለን እናምናለን፣ ለዚህ ደግሞ ህዝቡ ከፋኖ ጋር ሊቆም ይገባል ብለዋል። ሸኔና ፋኖ እየፈረሱ ነው ሲሉ የፌዴራል ፖሊስ ዋና ኮሚሽነር ተናገሩ። ኮሚሽነር ደመላሽ ገብረ ሚካኤል አሁን አገራችን በተሻለ ሰላም ላይ ናት፣ ጽንፈኛውና ሽብርተኛው ራሱ እየፈረሰ እየተበተነ ነው ሲሉ ገልጸዋል። ኮሚሽነሩ አክለውም የማያዳግም ህግ የማስከበር ስራ እየተሰራ ነው፣ ይህንንም በኩራት ነው የምናገረው ሲሉ ተደምጠዋል። ኮሚሽነሩ ይህንን ያሉት በአማራ ክልል የሚደረገው ውጊያ ተባብሶ በቀጠለበት በአሁኑ ጊዜና የሚያዟቸው የፌዴራል ፖሊስ አባላት ጭምር በፋኖ ኃይሎች ተማርከው በማህበራዊ ሚዲያዎች በሚታዩበት ጊዜ ነው። ኮሚሽነሩ የእንግሊዝ ዋና ከተማዎቹን ለንደንን ከአዲስ አበባ ጋር በወንጀል መጠን ዝቅተኛነትና የሰላም ሁኔታን አስመልክቶ ያወዳደሩ ሲሆን አዲስ አበባ ከለንደን የተሻለ ሰላም፣ ዝቅተኛ የወንጀል መጠን አለ ሲሉ የተናገሩት ንግግር ብዙዎችን እያነጋገረ ነው። ክራይም ኢንዴክስ በአንድ ከተማ ወይም ሀገር ላይ የሚፈጸሙ የወንጀል ድርጊቶች አጠቃላይ ግምት ሲሆን ግምቱም ከአንድ ሺህ ህዝብ ላይ ምን ያህሉ የወንጀል ድርጊት ተጠቂ ይሆናሉ የሚለው ላይ የተመሰረተ ነው። ሆኖም ኮሚሽነሩ እንደዚህ ቢሉም አዲስ አበባ የመንግስት ኃይሎች ጭምር አፈናዎችን፣ ዝርፊያዎችን፣ እገታዎችን የሚፈጽሙባት ከተማ እንደሆነች ይነገራል። በከተማዋ ላይ ስልክ ንጥቂያ፣ ሀንግን ጨምሮ ሌሎች የሚፈጸሙ ወንጀሎችን ፍትህ ሳያገኙ ተድበስብሰው ሲያልፉ የተለመደ እንደሆነም በርካቶች የሚያነሱት ጉዳይ ነው። ሆኖም ኮሚሽነሩ የአዲስ አበባን ክራይም ኢንዴክስ ያንሱ እንጂ አጠቃላይ የሀገሪቱን ክራይም ኢንዴክስ ለማንሳት አልደፈሩም። በመጨረሻም
ለህይወታችን ሰክተናል በሚል ሀገር ጥለው የተሰደዱት ጋዜጠኞች ያነጋገሩ ነው። ገዳይ መንግስት ነው ያለው በጠቅላይ ሚኒስቴሩና አጠገቡ ባሉ ሰዎች ተዛዝ ብዙ ሰዎች ሲገደሉና ሲረሸኑ አይተናል ሲሉ የመስክር ቃላቸውንም ሰጥተዋል። ለወራት በስር ላይ ቆዩት ጋዜጠኛው በቃላ አላመረውና በላይ ማናዬ ወደ ሙያቸው መመለስ ላልቻሉ ከሀገር መሰደዳቸውን ተናግረዋል። አለመገደል ነው የሚበኩል ያሁን አለመገደል ነው የወጣው። በጣም ገዳይ መንግስት ነው ብዙዎች ሲገድላይቻሉ ከጦርነቶች በጣም ብዙ ሰዎች ሲገደሉ ከህግ ውሳኔዎች በጣም ብዙ ሰዎች ሲገደሉ ሲረሸኑ አይተናል። በየእስር ቤቱ የሚገደሉ የሚረሸኑ ብዙ ሰዎች ናቸው። የብዙዎች ምርመራ አካላቸው ያጎደለ ነው። ይሄ ባለፉት 5 ዓመታት ያየሁት ነው። የአልፋ ሚዲያ መገናኛ ብዙሃን መስራች ሆነው በቃሉ አላመረውና የኢትዮኒውስ መገናኛ ብዙሃን መስራች ሆነው በላይ ማናዬ አገር ጥለው መሰደዳቸውን ገልጸዋል። ሁለቱ የመገናኛ ብዙሃን ባለሙያዎች ከሀገር ለመውጣት ከነሐሴ 8 2016 ዓ.ም ጀምሮ ለ11 ቀናት መጓዛቸውን ገልጸዋል። ጋዜጠኛ በቃሉ በጣም አስቸጋሪ የሚባለው መንገድ ተከትለን በእግር በመኪናና በሞተር ሳይክል ከሀገር ወጥተናል ብሏል። የነበሩብን የጉዞ ገዳዎችና ክትትሎች መደበኛውን የጉዞ መንገድ እንዳንጠቀም አላስቻለንም ሲሉ ለቢቢሲ ተናግረዋል። ሁለቱ ጋዜጠኞች ለወራት ከቆዩበት እስር የተፈቱት ባለፈው ዓመት ሰኔ ወር ላይ ነበር። ጋዜጠኛ በቃሉ አላምረው በፖሊስ ቁጥጥር ስር የዋለው በ2015 ዓ.ም መጨረሻ ላይ ነው። በቃሉ በጊዜው በቁጥጥር ስር የዋለው ከኒው ጄኔሬሽን ዩኒቨርሲቲ በሁለተኛ ዲግሪ ከተመረቀ ከጥቂት ሰዓታት በኋላ ነበር። ሌላኛው ጋዜጠኛ በላይ ማናየ በበኩሉ ባለፈው 2016 ዓ.ም ህዳር ወር ላይ በጸጥታ ኃይሎች ቁጥጥር ስር ውሎ ነበር። ሁለቱም የመገናኛ ብዙሃን ባለሙያዎች በጸጥታ ኃይሎች ከታሰሩ በኋላ አንድም ጊዜ ፍርድ ቤት ሳይቀርቡ ከእስር ተለቀቁ። ከእስር ከተለቀቁ ከሶስት ወራት በኋላ ደግሞ ከሀገር ጥለው ተሰደዋል። ጋዜጠኞቹ ከሀገር የተሰደዱት በሁለት ምክንያት መሆኑን በቃሉ ለቢቢሲ ገልጿል። ከእስር ስንወጣ ያናገሩን የብሔራዊ መረጃና ደህንነት ሰዎች እንዲሁም የፌዴራል ፖሊስ አባላት ከዚህ በኋላ የምናደርገውን እንቅስቃሴ እንደሚከታተሉን ገልጸውልን ነበር። ተፈተናል እንጂ መንቀሳቀስ አልቻልንም። የባንክ አካውንታችን ተዘግቶብናል፣ ማስተካከል አልቻልንም። ንብረቶች ተዘርፈውብናል፣ ከባድ የስነ ልቦና ጫና አሳድረውብናል ሲል የመጀመሪያው ምክንያት ተናግሯል። በቃሉ አክለውም ወደ ሙያ ሀገራችን መመለስ ስላልቻለን ያለውን ችግርና ፈና መስበር የምችልበት አቅም ስለሌለን ከሀገር ወጥተናል ብሏል። አሁን ባሉት ፖለቲካ ሁኔታ ብቻ ሳይሆን ከዚህ በፊት ባሉት የፖለቲካ ሁኔታዎችም የታሰሩ ፖለቲካ አባላትም በማነታቸውም ከየታሰሩ ሲገደሉ አይተናል። ስለዚህ ለእነሱ የተተኮሰ ጥይት ወይም ለእነሱ የተሳበ የተመዘዘ አንጃ እኛ ላይ ማያርፍበት ምክንያት የለም። ደግሞ የሚደረገው ይሄ ደግሞ ከታች ባለው አመራር አይደለም፣ ከላይ ባሉት አመራር ትእዛዝ ነው የሚደረገው። እያንዳንዱ ነገር ምንወጣው ምንታሰረው ዛቸው የሚፈጸመው ከጠቅላይ ሚኒስትሩና በጠቅላይ ሚኒስትሩ ዙሪያ ባሉ የሀገሪቱ ቁልፍ መስሪያ ቤቶች ስለሆነ ላለመሞት ነው። ማለት ላለመሞት የሚለው ብቻ ሳይሆን ቢያንስ እኔ ወይም ፈጣሪ ባሰቡ ቀን እንድሞት እድል እንዳገኝ ነው። እነዚህ ሰዎች ይችላል መሞት ነው። ጋዜጠኛ በቃሉ አክለውም ያንን ማድረግ የምንችልበት እድል እናገኝ የምንችለው ከሀገር ስንወጣ ነው። መጀመሪያ ህይወታችን ማትረፍ አለብን በሚል ነው። አሁን በሀገሪቱ ላይ ገዳይ መንግስት ነው ያለው። በእስር ቤት ብዙ ሰዎች ሲገደሉና ሲረሸኑ አይቻለው። ግድያው የሚፈጸመው ከላይ ባሉ አመራሮች በጠቅላይ ሚኒስቴሩና አጠገቡ ባሉ ሰዎች ትእዛዝ ነው። በመንግስት በኩል ሊገድሉ ነው የሚችሉበት እድል ነበራቸው። በተደጋጋሚ በእስር ቤት ውስጥ የሚነግሩንም ያንን ነው። ከሀገር መውጣቱ ህይወታችንን ለማትረፍ አስበን ያደረግነው ነው። ቀጥሎ ደግሞ በሙያችን ለመስራት ያስችል ይሆናል ብለን የገመትነው ነው ሲሉ ውሳኔያቸውን አብራርተዋል። ጋዜጠኞቹ በሙያችን መስራት ነው ቅዳችን ያሉ ሲሆን በሀገር ውስጥ ካሉ ችግሮች አንጻር ስንሰራ የነበረውን ስራ የማስቀጠል ፍላጎት አለን ብለዋል። ክቡራን ተመልካቾች ለአሁን ያዝናቸው መረጃዎች በዚህ ያበቁ። ቪዲዮ ላይክ እና ሼር፣ ቻናሉን ሰብስክራይብ እና ጆይን በማድረግ ቤተሰብ ይኑ እያልን ተሰናበትን።